ሰላም ሰላም እንዴት ናችሁ? ዛሬ ደግሞ ማሳያችሁ ኤስፒኤስኤስን በ10 ደቂቃ ውስጥ እንዴት ማወቅ እንደምትችሉ ወይ ደግሞ ዳታ አናሊሲስ ማድረግ እንደምትችሉ ነው ማሳያችሁ። ኦኬ ስለዚህ ይሄን ቪዲዮ እስከ መጨረሻ እኔ ጋር ተከታተሉ። ኦኬ ኤስፒኤስኤስ እንደምታወቀው አራት ዊንዶዎች አሉት። ኦኬ ስለዚህ መጀመሪያ ዳታ ቪው ዊንዶ፣ ሁለተኛ ደግሞ ቫሪያብል ዊንዶ፣ ሶስተኛ ደግሞ የአውትፑት ዊንዶ ወይ ደግሞ ቪውር ዊንዶ ላይ ነው። ይሄ አውትፑታችን ያሳየናል። አራተኛ ደግሞ እዚህ ጋር ሲንታክስ ዊንዶ ነው። ኦኬ ስለዚህ ይሄ ዴታ እና ይሄ ቫሪያብል ቪው አንድ ላይ ምን ይባላል? ዴታ ኤዲተር ዊንዶ ማለት እንችላለን። ስለዚህ መጀመሪያ ወደ ኤስፒኤስኤስ ዴታ ማስገባት ስንፈልግ ማድረግ የሚገባን ቫሪያብል ኔሙን መጀመሪያ ዲፋይን እናደርጋለን። ስለዚህ ቫሪያብል ኔሙን ዲፋይን ለማድረግ መጀመሪያ እዚህ ጋር ቫሪያብል ቪው ላይ እንመጣለን ማለት ነው። ኦኬ ስለዚህ እዚህ ቫሪያብል ቪው ላይ ክሊክ በማድረግ ቫሪያብሎቻችን ዲፋይን እናደርጋለን። ስለዚህ ቫሪያብላችን ደግሞ ዲፋይን ለማድረግ ህጎችን መከተል አለብን ማለት ነው። ኦኬ ስለዚህ የመጀመሪያው ሌሴ የመጀመሪያ አይዲ ከሆነ የአይዲው እዚህ ጋር ታይፑ ኑሜሪክ ሆኖ እሱ ባይ ዲፎልት ያው የዲፎልቱን መጠቀም እንችላለን። እዚህ ጋር ዊድዙ ደግሞ የምናስገባቸው ቁጥር ዊድዛቸው ዴሲማል ፕሌስ አሁን አያስፈልግም ለአይዲ። እዚህ ጋር ሌብል መጻፍ እንችላለን፣ ገለጻ ማድረግ እንችላለን። ስለዚህ አይዲ the ID of interview this is respondent ማለት እንችላለን። ኦኬ እዚህ ጋር ሞር ስለ ቫሪያብሉ እዚህ ጋር መግለጽ እንችላለን ማለት ነው። እዚህ ጋር ደግሞ እዚህ ጋር ሜጀር ኦፍ ታይፑን እዚህ ጋር ስፔሲፋይ እናደርጋለን። ስኬል ኦኬ ስኬል ማለት ኳንቲቲቭ ከሆነ ቁጥር ከሆነ ሌሴ ሁለተኛ ቫሪያብላችን ደግሞ ሌሴ ጀንደር ከሆነ ባይ ዲፎልት እሱም ያው ኑሜሪካል በቁጥር ስለሆነ ሪፕሬዘንት የምናደርገው ታይፑ ኑሜሪክ ነው። ስለዚህ እዚህ ጋር ሌብል ማድረግ እንችላለን ጀንደር ኦፍ ሪስፖንደንት በሚለው ማለት ነው። ኦኬ ስለዚህ እዚህ ጋር በደንብ መጻፍ አለባችሁ። ሁለተኛ እዚህ ጋር ዋነኛው ደግሞ ሜጀር ነው። ስለዚህ የሜጀርመንት ኦፍ ዘ ቫሪያብል ምንድን ነው? ኦኬ ስለዚህ ጀንደር ፊሜል ኦር ሜል ተብሎ ስለሚለካ እዚህ ጋር ኖሚናል ነው ሴሌክት የምናደርገው። ስለዚህ ሌሴ እዚህ ጋር ሞር ለእናንተ ለማስረዳት እዚህ ጋር ስኬል የምንመርጠው መቼ ነው? ኳንቲቲቭ ወይ ደግሞ ቁጥር ነክ ከሆነ ስኬል ነው የምንመርጠው። እዚያ ደግሞ ካቴጎሪካል ወይ ደግሞ ሌቨሎቹ ኦርደር የማይደረጉ ከሆነ ሌሴ እንደ ጀንደር ኦኬ እንደዚህ አይነት ናሽናሊቲ ኦርደር የማይደረጉ ሌቨሎች ከሆኑ ኖሚናል ነው። ኦርደር የሚደረጉ ከሆነ ደግሞ ኦርዲናል ነው። ሌሴ ቨሪ ጉድ እንደዚህ አይነት ኦርደር የሚደረጉ ሌቨሎችን እንደዚህ አይነት ቫሪያብል ከሆነ ኦርዲናል ሰሌክት እናደርጋለን። ኦኬ ሌላ ደግሞ ኤጅ ቢሆን አሁን ኤጅ እንደዚህ ኦኬ እዚህ ጋር ኦልዌይስ ቫሪያብል ኔም እዚህ ጋር ዲፋይን ስናደርግ አሁን ኤጅ ኦፍ ስቱደንት ማለት አንችልም ማለት ነው። ኦኬ ስለዚህ ስፔስ ካለ አይቀበለውም እንደዚህ ጋር እንደምታዩት። ኦኬ ስለዚህ ኦልዌይስ ማስታወስ አለብን ኔማችን ስፔሲፋይ ስናደርግ ሲንግል የሆነ ወርድ ብቻ ብንጠቀም የተሻለ ነው ማለት ነው። ኤጅ ኦፍ ሪስፖንደንትስ ማለት እንችላለን። ኦኬ ስለዚህ ይሄ ታይፕ ደግሞ እንደተለመደው ስኬል ነው ማለት ነው። ኦኬ ስለዚህ ሌላ ቫሪያብል ብኖር ሰላሪ እሱም ተመሳሳይ ነው። ስለዚህ በዚህ መልክ ሰላሪ ኦፍ ሪስፖንደንት እዚህ ጋር ስኬሉ ሜጀር ኦፍ ቫሪያብል ስኬል ነው። ኦኬ አሁን ደግሞ ዴታ እንዴት ነው ሰርት የምናደርገው? ስለዚህ ዴታችን ሰርት ለማድረግ እዚህ ጋር ዴታ ቪው ላይ ክሊክ ማድረግ አለብን ማለት ነው። ኦኬ ስለዚህ ዴታ ቪው ላይ ክሊክ ስናደርግ ዴታችን ማስገባት እንችላለን ማለት ነው። ኦኬ ስለዚህ አሁን እኛ ዲፋይን ያደረግናቸው ቫሪያብሎች ከላይ እንደምታዩት ተቀምጠዋል። ስለዚህ አሁን አይዲውን መጻፍ እችላለሁ ማለት ነው። ኦኬ አሁን ደግሞ ስለ ጀንደር ላይ ካቴጎሪካል ስለሆነ እዚህ ጋር ሌሴ ቫልዩ ሌብል ማድረግ አለብኝ ማለት ነው። ሌሴ አንድን ለሜል ሊስት እና ስለዚህ አንድ ማለት ሜል ማለት ነው። ስለዚህ ዜሮን ደግሞ ማለት ፊሜል። ስለዚህ እዛ ዳታ ካስገባ ዜሮ ካስገባው ላይክ ፊሜል ከሆነ አንድ ካስገባ ደግሞ ሜል ነው ማለት ነው። ኦኬ ስለዚህ እዚህ ጋር ቁጥር እንዲቀበልልን ማድረግ የምንገባ እዚህ ጋር ክሊክ እናደርጋለን። ደን እዚህ ጋር ሪኮግናይዝ ያደርጋል ማለት ነው። ስለዚህ ዜሮ ማለት ፊሜል ነው። ኦኬ ስለዚህ እንደዚህ እያስገባን እንላለን ማለት ነው። ኦኬ ኤጅም በዚህ ተመሳሳይ ኤጃቸውን ማስገባት ነው። ኦኬ
ኦኬ ዴታችን አሁን አስገብተን ጨርሰናል። ስለዚህ አሁን ኔክስት ስቴፕ ደግሞ እንዴት ዴታችን አናላይዝ እናደርጋለን። ስለዚህ ዴታችን አናላይዝ ለማድረግ ሌትስ ሴይ ዲስክሪፕቲቭ ስታቲስቲክስ ከሆነ ፍሪኩዌንሲ ላይ ገብተን ካቴጎሪካል የሆኑ ቫሪያብሎችን እዚህ ጋር መስራት እንችላለን ማለት ሌትስ ሴይ ሌጀንደር። ስለዚህ አሁን ፍሪኩዌንሲ ቴብል ወይ ደግሞ ዲስክሪፕቲቭ ስታቲስቲክስ ሌጀንደር ጀነሬት አድርገናል ማለት ስለዚህ 6 ፊሜል አለን 4 ሜል አለን እዚህ ጋር በፐርሰንት ደግሞ ሲቀረስ 60% እና 40%። ኦኬ ስለዚህ በዚህ መልክ ዲስክሪፕቲቭ ስታቲስቲክስን መስራት እንችላለን። ሌትስ ሴይ ለኮንቲኒየስ ቫሪያብል ደግሞ እዚህ ጋር በመግባት እዚህ ጋር ኤረር ሪሴት እናደርጋለን ለማጥፋት እዚህ ጋር እንደዚህ ማስገባት እንችላለን ወደዚህ። ስለዚህ ስታቲስቲክስ ላይ በመግባት ሚን እና ሚዲያን እዚህ ጋር ስታንዳርድ ዲቪዬሽን ሚኒመም ማክሲመም ዘን ሬንጅ ይሄን ሰሌክት ማድረግ እናንተ የፈለጋችሁትን ያው እንደምትፈልጉ ሰሌክት ማድረግ ትችላላችሁ። ለጊዜው እነዚህ ብቻ ሰሌክት ላድርግና ፕሮፊል ላድርግ። እዚህ ጋር ይሄ ዲስፕሌይ ፍሪኩዌንሲ ቴብል የምትባል እንዲ ሰሌክት ማድረግ አለብን። ኦኬ እነዚህ ኮንቲኒየስ ስለሆኑ ማለት ነው። ኦኬ ስለዚህ እዚህ ጋር እንደምታዩት ያው ቴብላችን ጀነሬት ተደርጎልናል። ስለዚህ እያንዳንዱ ቫሪያብል ሚን ሚዲያን ስታንዳርድ ዲቪዬሽን ሬንጅ ሚኒመም ማክሲመም ተቀምጦልናል ማለት ነው። ሌትስ ሴይ ለኤጁ የአቨሬጅ ኤጃቸው 15 ነው። ሚዲያን ደግሞ 15 ኦልሞስት ዘ ሴም ነው። ሚኒመም ኤጅ 10 ማክሲመም ኤጅ ደግሞ 20 ዘ ትሩ ፎር ሳለሪ እንደዚህ ተቀምጧል ማለት ነው። ኦኬ ስለዚህ በዚህ መልክ ዴታችን አናላይዝ ማድረግ እንችላለን። ኦኬ ሌላ ደግሞ ለምሳሌ ይሄን ኤጅ ወደ ካቴጎሪካል መቀየር ከፈለጋችሁ እንዴት ነው የምታደርጉት? ስለዚህ እዚህ ጋር ትራንስፎርም ላይ እንገባና ሌላ ጀምሮ ሌላ ቫሪያብል ክሬት ማድረግ እንችላለን። ሌትስ ሴይ እዛው ላይ ማስተካከል ከፈለግን ሪኮርድ ኢንቱ ዘ ሴም ቫሪያብል የሚለውን እንመርጣለን። ሌላ ቫሪያብል ደግሞ ክሬት ማድረግ ከፈለግን ሪኮርድ ኢንቱ ዲፍረንት ቫሪያብል የሚለውን እንመርጣለን። ስለዚህ እዚህ ጋር ኤጅ የሚለውን ሰሌክት እናደርጋለን። ስለዚህ እዚህ ጋር አዲሱ ኔም እንሰጣለን። ሌትስ ሴይ ኤጅ ካቴጎሪካል እንላለን። ኦኬ ስለዚህ ኤጅ ኦፍ ሪስፖንደንት ብለን እዚህ ጋር ቼንጅ የምትለዋ ጋር ክሊክ ማድረግ አለብን። ኦኬ ስለዚህ እዚህ ጋር እንደምታዩት የኦሪጂናሉ የቀድሞ ኔሙ ኤጅ ነው። አሁን ደግሞ ሌላ የፈጠርነው ኤጅ ካት የምለው ነው። ስለዚህ ኔክስት ስቴፕ ደግሞ ኦልድ እና ኒው ቫሪያብል የሚለው ላይ ክሊክ እናደርጋለን። ስለዚህ አሁን ሌትስ ሴይ እድሜያቸው ከ10 እስከ 15 ያሉትን ወደ አንድ አሳይን አድርግልኝ እያልኩ ነው። ስለዚህ ጋር አድ የምትለዋ ጋር ክሊክ እናደርጋለን። እድሜያቸው ደግሞ ከ16 እስከ 20 የሆኑትን ደግሞ ወደ 2 አሳይን አድርግልኝ ይላለሁ። ደን አድ ይላለሁ። ደን ኮንቲኒው ይላለሁ። እዚህ ጋር ኦኬ ይላለሁ ማለት ነው። ኦኬ ስለዚህ እዚህ ጋር እንደምታዩት ኮማንዱ ኤክሲኪዩት ተደርጓል። ስለዚህ እዚህ ጋር የሚኒማይዝ አድርጌ እዚህ ጋር ክሬት ያደረኩትን ማየት ይችላለሁ ማለት ነው። ኤጅ ካት ዘ ኔክስት ስቴፕ ማድረግ ነው ሌቨል ማድረግ ነው። ኦኬ ስለዚህ ቅድም የሰጠሁትን አንድ ለእድሜያቸው ከ10 እስከ 15 ላሉት፣ ሁለት ደግሞ ያልኩት እድሜያቸው ከ16 እስከ 20። ኦኬ ኦኬ ስለዚህ እዚህ ጋር ወደ ዴታ ቪው ተመልሼ እዚህ ጋር ክሊክ ሳደርገው በዚህ ኮለም እዚህ ጋር እንደሚታዩት 10 እስከ 15 እንደዚህ ካቴጎራይዝ ተደርጎልኛል ማለት ነው። ኦኬ ስለዚህ ኔክስት ስቴፕ ደግሞ ሌትስ ሴይ ግራፍ ብትፈልጉት። ኦኬ ስለዚህ እዚህ ጋር ግራፍ እንገባለን። ዘን ሌጋሲ ዲያሎግ ላይ ዲፋይን ተደረጉ አሉ። ሌትስ ሴይ ሂስቶግራም ብትፈልጉ ሌትስ ሴይ ፎር ኤጅ ብንፈልግ እዚህ ጋር ኦኬ እንላለን ማለት ነው። ኦኬ ስለዚህ እዚህ ጋር ሂስቶግራማችን ይሄን ይመስላል ማለት ነው። ኦኬ ኦኬ ሌላም ደግሞ እንደ ባር ፕሎት ቢፈልጉ እዚህ ጋር ባር ቻርት ሌትስ ሴይ ሲምፕል ባር ቻርት ዲፋይን ብናደርግ ደን እዚህ ጋር ጀንደር የሚለውን እንወስዳለን። ደን ኦኬ እንላለን። ይሄን ይመስላል ማለት ነው። ኦኬ ስለዚህ ይሄ ሳይዙንም ያው ማነስ ማድረግ ይቻላል። ኦልሬዲ ደግሞ እዚህ ላይ ቁጥሩ እንዲያሳይ ከፈለግ ደብል ክሊክ አድርጋችሁ እዚህ ጋር ሌትስ ሴይ ዳታ ሌቨል ሞድ ሌትስ ሴይ ቻርት ሳይዝ ቫሪያብል ሌትስ ሴይ ኤንተርና እዚህ ጋር ኦፕሽን ጋር እንገባለን። ወይ ደግሞ እዚህ ላይ ደብል ክሊክ ማድረግ ትችላላችሁ። ኦኬ ስለዚህ ባር ኦፕሽን የሚለው ክሊክ ይመጣል። እዚህ ጋር 30 ማድረግ እንችላለን። ኦኬ 30 ስለዚህ ሳይዙ ይቀንሳል ማለት ነው። ኦኬ ሳይዙ እዚህ ጋር እንደሚታዩት አሁን ቀንሷል። ስለዚህ ይሄንን ኮፒ ወደ ወርድ አድርገን መስራት እንችላለን ማለት ነው። ኦኬ ስለዚህ ይሄ በ10 ደቂቃ SPSS ይሄን ይመስላል። ስለዚህ ከዛሬ ክላስ እንደተማራችሁ ተስፋ አደርጋለሁ። ስለዚህ ይሄ ቪዲዮ ከወደዳችሁ ላይክ ማድረግ እንዳይረሱ። መልካም ጊዜ